የሆነ ልብስ ነው እንዴ? ይመስላል። እንግዲህ ቀሚስ ብላ ነው ያደረገችው። ኦልሬዲ ይታያል። እንሽላሊት ነው የምሽ ነው እስካሁን ትንዝንግ ጀምሮ አትሉንም እንዴ ዳይሬክተር? እንደውም ይሄ ያምራል። ይሄ ያው በጣም ይኛው እንዲቀመጣ። ነገራችን ላይ ካሜራ ላይ ነሽ። ፍቅር ጀምሮ አትልም እንደ ዳይሬክተር? አይ ነው አልመሰለኝም ነበር። ኦኬ እሺ ተመልካቾቻችን፣ እኔ ፌቨን፣ እሷ ደግሞ ሳንድራ ነን። ዛሬ ደግሞ የሳምንቱ ቆንጆ አለባበሶች አብረን ይዘንላችሁ ቀርበናል። 10 ናቸው። አብራችሁን ቆዩ። ከ10ኛ እንጀምራለን። ይሄኛው አለባበስ እኔ በጣም ነው የወደድኩት። ማለት በጣም ቀለል ያለ ነው። ብርዱም ደግሞ ትንሽ መለስ ሸፈን ያደርጋል። ወድጄልሻለሁ ሩታዬ። እኔ በጣም ቀለል ያለ ነገር በጣም ነው የምወደው። ለእኔ አሪፍ ያልኩትን 9ኛ ይሄን መርጫ አለው ማለት ነው። በ8ኛ ደረጃ የዳኑ አለባበስ እኔ አሁን እየመረጥኩ ያለሁት ባይዘው ወይ በጣም እየበረደኝ ስለሆነ እንደሆነ አላውቅም፣ ከብርዱም አንጻር ነው። እና ዳኑዬ እንኳ በጣም ነው የሚያምረው ያለባበስሽ። በጣም ደስ ይላል። ክላሲ ነው፣ ኩል ነው። በዛ ላይ ሞቃት ያደርጋል እና አይላበት ከነ ፀጉር ስታይሏ ነው ባይዘው ሁሉም ደስ ይላል። ሰባተኛ ደረጃ ደግሞ ይሄ ከሩታ ጋር ትንሽ ይመሳሰላል አይደል? ቅርጿ ስለሚያምር ነው መሰለኝ በድጋሚ እንተናል ነው ምን ቀይሩ። አይ ይሄኛው ያምራል ማለት ይለቀቅማል፣ ደስ ይላል። ይሄ አንቺ ብቻ ነው ያ ስድስተኛ እንዳልኩሽ፣ እኔ በጣም እንትን ቀለል ያለ ነገር እወዳለሁ በጣም እና ይሄ የኔ እንደውም አንደኛው ምርጫዬ ነው። እሺ ተመልካቾቻችን፣ በመቀጠል የሰላም ተስፋዬ ከለር የሆነ ቀሚስ ነው፣ ግን ደግሞ ይሄ ቅልል ያለ ዊከንድ ላይ ልታረገው የምትችለው አይነት እና ደስ የሚል አይነት ልብስ ነው። ወጃለሁ በጣም ነው ከመውደድ የተነሳ ሁላ ሁለት ጊዜ ነው ስክሪንሾት ያደረኩት እንደምታየው ማለት ነው። ይህ ደግሞ ለሙስሊም ሴት እህቶቻችን የሚመቸ ደስ የሚል አለባበስ ነው። ለእኔ ለዛ ነው ወድጄው የመረጥኩት። 5ኛ ነው አይደል? እና 5ኛ ላይ ይህን የመረጥኩት። በ4ኛ ደረጃ ደግሞ ይሄ የጥንቱን ነገር ለማስታወስ ስለሚፈልግ በቃ ደስ ይላል። ይሄ የቃል አለባበስ ይሄኛው ደስ ይላል። በቃ ጨምጫ እንደዛ በጣም ነው የደርኩት ሰው። ለእኔ 4ኛው ነው ይሄኛው። እሺ ይሄኛው ደግሞ አይን ያስ ያድርጎ ልክ ኦኬዥን ላይ ትልብሽ አይነት አለባበስ ነው እና ደስ ይላል በጣም። በ2ኛ ደረጃ ደግሞ የመረጥ ነው ያው ይህም ተመሳሳይ ነው፣ ለኦኬዥን የሚሆን አይነት ቀሚስ ነው።
ማን በጣም ነው የደከፈኝ። ሁለተኛ ደረጃ ላይ ያለው እንግዲህ እሱ ነው። አንደኛ ላይ በጣም በጣም በቃ ሳይንስ ደምሲ ተደምመና በጣም ማለት ይሁን በቃ ደስ የሚል አለው ምሳሌ ወድጃለሁ። እንደዚህ እንትን ታልኩት በጣም ሲምፕል ነው ይነገንና ማለት ብቻ ደስ ይላል ያምራል በጣም። በአንደኛ ደረጃ እንግዲህ ይህንን ነው የመረጠው። እንግዲህ ተመልካቾቻችን የመረጥናቸው የሳምንቱ ቆንጆ አለባበሶች እነዚህ ይመስሉ ነበር። በሚቀጥለው ሳምንት በድጋሚ በሌላ አለባበስ እስከምንገናኝ ድረስ ቻው።